አሜሪካ ከአማራ ፋኖ ታጣቂዎች ጋር የሰላም ንግግር እንዲጀመር የኢትዮጵያ መንግሥትን እንደጠየቀች አስታወቀች ኬንያ ኢብራሂምና ሙሉ ገብረ እግዚአብሔር ከህዋት አባልነታቸው ተሰናበቱ የአሕረሪ ፖሊስ ኮሚሽን በ81 የፖሊስ አባላትና አመራሮች ላይ እርምጃ ወሰደ ሩሲያ በዩክሬን ዶኔስክ ክልል የምትገኘውን ፖቤዲያን ተቆጣጠርኳለች በመጨረሻም የአትክልት ተራና የመርካቶ የእህል በረንዳ ውሎ ምን እንደሚመስል እንጠቁማቸዋለን ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርብ ያለው አብራችሁን ቆዮ የተከበራችሁ የሚዲያችን ቤተሰቦች የዕለቱ መረጃዎችና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክና ሼር እንዲያደርጉ እየጋበዝን ወደ ዝርዝር መረጃዎቹ እናልፋለን ከፋኖ ታጣቂዎች ጋር የሰላም ድርድር እንዲጀመር አሜሪካ ሐሳብ እንዳላትና መንግሥትን እንዳማከረች ገለጸች አሜሪካ ከአማራ ፋኖ ታጣቂዎች ጋር የሰላም ንግግር እንዲጀመር የኢትዮጵያ መንግስትን እየጠየቀች እንደሆነ አሳወቀች የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች የረዳት ሚኒስትር ሞሊፊ እንዲሁም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ አመር በኦንላይን መግለጫ ሰጥተው ነበር መግለጫቸው ባለፉት ቀናት በኢትዮጵያ የነበራቸውን የሥራ ቆይታ የተመለከተ ነበር በዚህ ወቅት በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር እንዲሁም ከተለያዩ ባለሥልጣናትና የተቋማት መሪዎች ጋር በኢትዮጵያ ያሉ ግጭቶች በውይይት እንዲፈቱ መነጋገራቸውን አሳውቀዋል አሜሪካ በኦሮሚያ እየተካሄደ ያለው ግጭት እልባት እንዲያገኝ የበኩሏን ሚና እየተጫወተች መሆኑን ገልጸው በአማራ ክልልም ግጭቶች በሰላም እንዲቋጩ ከፋኖ ጋር ንግግር እንዲጀመር ጥሪ መቅረቡን ተናግረዋል ባለፈው ህዳር ወር ከኦሮሞ ነጻነት ሰራዊት ጋር በዳሪ ሰላም በተደረገው ውይይት ላይ በቀጥታ ተሳትፈናል አሁን ይህን ለመቀጠል ዝግጁ ነን ግጭቱ በሰላም እንዲፈታ እንዴት ማመቻቸት እንደሚቻል ለሁለቱም አካላት ሐሳብ አቅርበናል ከፋኑ ጋር ንግግር እንዲደረግ አምባሳደር ማሲንጋ ለመንግሥት ጥያቄ ማቅረቡን እናውቃለን ሰላምን ለማረጋገጥ ያሉትን ዕድሎች በመጠቀም ጥረታችንን ለመቀጠል ዝግጁ ነን በተደጋጋሚ እንዳልነው ለእነዚህ ግጭቶች ወታደራዊ መፍትሔ አማራጭ አይሆንም አሁንም ትኩረት መደረግ ያለበት ውይይት ላይ ነው ብለዋል ስለ ሰላም ለመነጋገር ዝግጁ መሆናቸውን ጠቅላይ ሚኒስትሩ ተናግረዋል ጠቅላይ ሚኒስትሩ በዚህ ቁርጠኝነታቸው እንዲቀጥሉ እናበረታታለን በታጣቂዎች ለሚፈጸሙት ጥቃቶች የመንግሥት የጸጥታ ኃይሎች ስለሚወስዱት እርምጃ አሳሳቢነት ገልጸናል የጸጥታው ሁኔታን አሳሳቢነት ብንረዳም የሲቪሎችን መብት ለመጠበቅ ተጨማሪ ጥሪ ያስፈልጋል ብለዋል አምባሳደር ማይክ አመር ከተለያዩ ባለሥልጣናት ጋር በተደረገው ስብሰባ ከኦሮሞ ነፃነት ሰራዊት ጋር ውይይት ለማመቻቸት እንዲሁም የቀጠሉትን ግጭቶች በሰላም ለመፍታት ከአማራ ፋኖ ጋር ሊደረግ የሚችል ንግግር ላይ ለመሳተፍ ፍላጎት እንዳለን ገልጸናል ብለዋል ሐመር በኢትዮጵያ ላለው ግጭት ወታደራዊ መፍትሄ እንደሌለ ገልጸው የኢትዮጵያ መንግስትም ለሰላማዊ መፍትሄ ዝግጁነት እንዳለው መግለጹን እናውቃለን ሲሉ ተናግረዋል የኢትዮጵያ መንግሥት ከዚህ ቀደም ግጭቶች በሰላም እንዲፈቱ ጽኑ አቋም እንዳለው መግለጹ ይታወቃል ከኦሮሞ ነጻነት ሰራዊት ጋርም በይፋ ሁለት ጊዜ ድርድር ቢቀመጥም መጨረሻ ላይ መሳካት አልቻለም በአማራ በኩል ከፋኑ ጋር ለድርድር ስለመቀመጥ እስካሁን በይፋ የተባለ ነገር የለም አሜሪካውያኑ ባለሥልጣናት በሰጡት መግለጫ ከኦሮሞ ነጻነት ሰራዊት ጋር ሳይሳካ ቀርቶ የተቋረጠው ድርድር መቼ እንደሚቀጥል እንዲሁም መንግሥት ከፋኖ ጋር ለድርድር ይቀመጥ እንደሆነ በግልጽ ባይናገሩም የኢትዮጵያ መንግሥት ለሰላማዊ መፍትሄ ዝግጁ እንደሆነ እንዳሳወቃቸው ተናግረዋል በተከታይ መረጃ ኬርያ ኢብራሂምና ሙሉ ገብረ እግዚአብሔር ከህወሀት አባልነታቸው ተሰናበቱ ህወሀት እጅ በመስጠት ሚስጥር አውጥተዋል ያላቸውን ኬርያ ኢብራሂምንና ሙሉ ገብረ እግዚአብሔርን አባረረ የህዋት ማዕከላዊ ኮሚቴ በጦርነቱ ወቅት ለፌዴራል መንግሥቱ እጅ ሰጥተው ሚስጢር አሳልፈው ሰጥተዋል ያላቸውን ሁለት የማዕከላዊ ኮሚቴ አባላቱን ከፓርቲው ማባረሩን አስታወቀ ህወሀት ከድርጅቱ ያባረራቸው ሁለት ሴት የማዕከላዊ ኮሚቴ አባላት ከጦርነቱ በፊት በፌዴራል መንግሥት ውስጥ ከፍተኛ ሥልጣን ላይ የነበሩት ኬርያ ኢብራሂምና ሙሉ ገብረ እግዚአብሔር ናቸው ሁለቱ ግለሰቦች በፓርቲ ውስጥ ከነበራቸው ኃላፊነት በተጨማሪ የምክር ቤት አባላት የነበሩ ሲሆን ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ሙሉ ገብረ እግዚአብሔር ደግሞ የትራንስፖርት ሚኒስቴር ሚኒስትር ዴታ ነበሩ በትግራይ ውስጥ ሲካሄድ የነበረው ጦርነት ተባብሶ የፌዴራል መንግስቱ ወደ መቀሌ በገባበት ጊዜ መያዛቸው ከተገለጹት የፓርቲው አባላት መካከል የሆኑት ሁለቱ ግለሰቦች በእስር ላይ ከቆዩ በኋላ በፕሪቶሪያው ስምምነት ጦርነት መቆሙን ተከትሎ ነበር የተለቀቁት ህወሀት ውሳኔውን ባሳወቀበት መግለጫው እንዳለው ለረዥም ጊዜ የዘገየውን በጦርነቱ ወቅት በጠላት እጅ ወድቀው ስለነበሩት የማዕከላዊ ኮሚቴው አባላትን የተመለከተ ውሳኔ አሳልፏል የፓርቲው ማዕከላዊ ኮሚቴ ሐሙስ የካቲት 14 2016 ዓ ም ባካሄደው ስብሰባ ኬርያ ኢብራሂምና ሙሉ ገበረ እግዚአብሔር ለጠላት እጃቸውን ሰጥተው ሚስጥር አሳልፈው ሰጥተዋል ተብሎ ተገምግመው በድርጅቱ ደንብ መሠረት ከማዕከላዊ ኮሚቴና ከህወሀት አባልነት እንዲባረሩ ወስኗል በተጨማሪም ይህን ውሳኔ ተከትሎ ሁለቱ ተሰናባቾች በጽኑ ተጸጽተው በሚሰሩበት ሥራ ላይ በቀጣይ ሕዝባቸውን ለመካስ ቃል ገብተዋል ብለዋል ከዚሁ ጋር በተያያዘ በፌዴራል መንግሥቱ ቁጥጥር ስር የነበሩትን ሌሎች የፓርቲው የማዕከላዊ ኮሚቴ አባላት ጉዳይ ተመልክቶም በነበሩበት ኃላፊነት እንዲቀጥሉ ወስኗል በዚህም መሠረት ዶክተር አዲስ አለም ቤሌማ ዶክተር አብርሃም ተከስተ ዶክተር ሰለሞን ኪዳነ አጽባሃ አረጋዊ ኪሮስ አጎስ ዶክተር ረዳይ በረኸ በማዕከላዊ ኮሚቴ አባልነታቸው እንዲቀጥሉ በሙሉ ድምፅ ወስኗል ህወሀት ባካሄደው የማዕከላዊ ኮሚቴ ስብሰባው ከኃላፊነትና ከአባልነት ያሰናበታቸው እንዲሁም በማዕከላዊ ኮሚቴ አባልነት እንዲቀጥሉ የወሰነላቸው አባላቱ በተለያዩ ሁኔታዎች በጦርነቱ ወቅት በፌዴራል መንግሥት ቁጥጥር ስር ውለው የነበሩ ናቸው በውሳኔው ከፓርቲው እንዲባረሩ የተወሰነባቸው ሁለቱ ሴት የድርጅቱ የማዕከላዊ ኮሚቴ አባላት እንዲሰናበቱ የተደረገው እጃቸውን በመስጠታቸውና ሚስጢር አሳልፈው በመስጠታቸው መሆኑ ተገልጿል ሌሎች በነበሩበት ቦታ እንዲቀጥሉ የተወሰነላቸው የድርጅቱ አባላት በክልልና በፌዴራል መንግሥት እንዲሁም በፓርቲው ውስጥ በተለያዩ የኃላፊነት ቦታ ላይ የነበሩ ናቸው ለሁለት ዓመታት በተካሄደው አፋሳሽ ጦርነት ወቅት በፌዴራል መንግስቱ ቁጥጥር ስር የነበሩት የሕዋት ከፍተኛ ባለሥልጣናት ላይ የተለያዩ ክሶች እንደ ነበር ይታወቃል በፌዴራል መንግስቱና በሕዋት መካከል ጦርነቱን ለማስቆም በአፍሪካ ኅብረትና በሌሎች አደራዳሪነት ደቡብ አፍሪካ ውስጥ የተደረሰውን ስምምነት ተከትሎ ነበር አሁን የፓርቲው ማዕከላዊ ኮሚቴ ውሳኔ ያሳለፈባቸው አባላቱ ከእስር የተፈቱት በቀጣይ መረጃ የሐረሪ ፖሊስ ኮሚሽን በ81 የፖሊስ አባላትና አመራሮች ላይ እርምጃ ወሰደ ባለፉት 15 ቀናት የአመራርና የአባላት ግምገማ መካሄዱን የሐረሪ ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ ገልጸዋል በዚህም የዲሲፕሊን ግድፈት ተገኝቶባቸዋል የተባሉ የፖሊስ አባላት እስከ ሥራ ስንብት የሚደርስ እርምጃ ተወስዶባቸዋል በግምገማው ወቅት 51 የፖሊስ አባላት ከሥራ እንዲባረሩ የተወሰነ ሲሆን 15 የፖሊስ አባላት አንድ ወር ከስራና ደሞዝ እንዲታገዱ ስምንት የፖሊስ አባላት ለሁለት ወራት ከስራና ደሞዝ እንዲታገዱ መወሰኑን ከሐሬሪ ፖሊስ ኮሚሽን የተገኘው መረጃ ያመለክታል በተጨማሪም ሰባት የፖሊስ አባላት ለአንድ ወርና ሁለት ወር ከስራና ደሞዝ ታግደው ከማዕረግ ዝቅ እንዲደረጉና ከኃላፊነታቸው እንዲነሱ መደረጉን ኮሚሽነር ነስሪ ዘከርያ ገልጸዋል 8ያንዱ አባላት የሥራ ኃላፊነታቸውን በአግባቡ ያልተወጡ እንዲሁም ለግል ጥቅማቸው ሲንቀሳቀሱ የነበሩ እንደሆኑ የክልሉ ፖሊስ ኮሚሽን አስታውቋል በውጭ መረጃ ሩሲያ በዩክሬን ዶኔስክ ክልል የምትገኘውን ፖቬዲያን ተቆጣጠር ኳለች ሩሲያ ባሳለፍነው ሳምንት የዩክሬኗ አዲፍካ ከተማን መቆጣጠሯ ይታወሳል የሩሲያ ጦር በዩክሬን ዶኔስክ ክልል የምትገኘውን ፖቬዲያ የተባለችውን መንደር መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታወቀ ፖቬዲያ በዩክሬኗ ማሪዩንካ ከተማ ደቡብ አቅጣጫ የምትገኝ ሲሆን ለወራት ውጊያ ሲደረግባት እንደነበር ሮይተርስ ዘግበዋል የሩሲያ መከላከያ ሚኒስቴር ዶኔስክ ክልል የምትገኘውን ፖቬዲያ በሩሲያ ጦር እጅ መውደቋን ተከትሎ ባወጣው መግለጫ የተገኘው ድል የሩሲያ ጦር በዶኔስክ ክልል ሌሎች አካባቢዎች ላይ ድል እንዲቀዳጅ የሚያጠናክር ነው ብለዋል የዩክሬን ጦር በበኩሉ በአካባቢው ከሩሲያ እየተሰነዘሩ ያሉ በርካታ ጥቃቶችን እየመከተ እንደሆነ አስታውቋል የዩክሬን ጦር ዋና አዛዥ ትላንት በፌስቡክ ገጹ ባወጣው መረጃ የዩክሬን ጦር በፖቤዲያ እና ኖቮ ማይካቫ አካባቢዎች ላይ ከፍተኛ ውጊያ ማድረጉን እንደቀጠለ አስታውቋል በአየር ኃይል የታገዘ የጠላት ኃይል የሰራዊታችንን መከላከያ 31 ጊዜ ለመስበር ሙከራ አድርጓል ሲል የዩክሬን ጦር በሪፖርቱ ገልጿል በዩክሬን ከፍተኛ ተነባቢ የሆነው የመከላከያ ብሎግ ዲፕ ስቴት በበኩሉ የሩሲያ ጦር ፖቬዲያን መቆጣጠሩንና ሌሎች ሁለት መንደሮችን ለመቆጣጠር እየተጠጋ መሆኑን አስነብቧል የሩሲያ ጦር ባሳለፍነው ሳምንት የዩክሬኗ አዲፍካ ከተማን መቆጣጠሩ ይታወሳል ሩሲያ አዲፍካ ከተማን መቆጣጠሯ በፈረንጆቹ ግንቦት 2023 ባክሙትን ከተቆጣጠረች በኋላ ያስቆጠረችው ትልቁ ድል እንደሆነም ተነግሯል በሩሲያ ወደ ተያዘችው ዶኔስክ መግቢያ በር የሆነችው አብዲፍካ ለወራት በተካሄደ ጦርነት ፈራርሳለች ከ34,000 በላይ ሰዎች መኖሪያ በነበረችው ከተማ አሁን ሺህ ገዳማ ሰዎች ይኖሩባታል ተብሏል በመጨረሻም የአትክልትና ፍራፍሬ እንዲሁም የእህል ገበያ የዕለቱ ቅኝታችንን እንመለከታለን በዛሬ ዕለት በአትክልት ተራ ሽንኩርት በኪሎ ከ 8 ማ እስከ 85 ብር ድንች በኪሎ 3 35 ብር ካሮት በኪሎ ከ7 እስከ 75 ብር ቲማቲም በኪሎ ከ25 እስከ 30 ብር ነጭ ሽንኩርት በኪሎ 3 320 ብር ዝንጅብል በኪሎ 80 ብር ጥቅል ጎመን በኪሎ ከ20 እስከ 30 ብር ሙዝ በኪሎ 60 ብር ብርትኳን በኪሎ ከ160 እስከ 180 ብር ፓፓያ በኪሎ 40 ብር ማንጎ በኪሎ ከ50 እስከ 60 ብር እንዲሁም በመርካቶ እህል በረንዳ ጤፍ በኪሎ ከ110 እስከ 150 ብር በቆሎ በኪሎ 45 ብር ሲገበያይ እንደዋለ በዳሰሳችን ተመልክተናል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ